ተማሪዎች የሚቀጥለው ጥያቄ ምን ይለናል መሰላችሁ? Determine whether the data in the table is an example of direct or inverse variation. Then identify the equation that represents the relationship ይለናል. በአማርኛ ስንተረጉመው ይሄን ጥያቄ ሰንጠረዥ ውስጥ ያለው መረጃ ወይም ዳታ direct ወይም inverse variation መሆኑን ያረጋግጡ ወይም ማለት ነው እዚህ ጋር. ከዚያም ይህን ግንኙነት የሚገልጸውን equation ፈልጉ ይለናል. እንግዲህ የተሰጠን ሰንጠረዥ ይሄ ነው የኤክስ ዋጋዎች እዚህ ጋር ተጽፈዋል የዋይ ዋጋዎች እዚህ ጋር ተጽፈዋል አሁን በመጀመሪያ ለመከለስ ያህል ዳይሬክት ፕሮፖርሽናሊቲ ወይም ዳይሬክት ቫሪየሽን ምን ማለት ነው እዚህ ጋር ዳይሬክት ልበል ዳይሬክት በአማርኛ ምን እንደነበረ ታስታውሳላችሁ ስድስተኛ ክፍል እንደ ተማራችሁት ምን ማለት እንደሆነ ዳይሬክት ፕሮፖርሽናሊቲ ርቱ ወደረኛነት ነበር ቱ ወደረኛነት ነበር የሚባለው በአማርኛ እና እሱ ምን ማለት ነው ሲጻፍ እንደዚህ አድርገን ነበር የምንጻፈው በኢኩዌሽን መልኩ x እና y ያለው ግንኙነት እንደዚህ አድርጎ ሊጻፍ ይችላል y እኩል ይሆናል k ጊዜ x እቺ k የሆነች ኮንስታንት ናት ብለን ነበር ወይም ደግሞ ይሄንኑ ራሱ በx ብናካፍለው በግራ በኩልም በርግ ማለት በቀኝ በኩልም በግራ በኩልም በx ብናካፍለው እንደዚህ አይነት equation ይሰጠናል አይደል y ሲካፈል ለx እኩል ይሆናል k ይሄ እንግዲህ y is directly proportional to x የሚለውን ሐሳብ የሚገልጽልን ነው በነገራችን ላይ x is directly proportional to y ወይም x ከ y ጋር directly proportional ነው ብለን ደግሞ ለመጻፍ ከፈለግን x እኩል ይሆናል k ጊዜ y ማለትም እንችላለን ነገር ግን እነዚህና x አንድ አይነት ከሆኑ k የk እነዚህ የkዎች ዋጋ ግን አንድ አይነት ሊሆን አይችልም በነገራችን ላይ እሱን ለማሳሰብ ወዳለሁ በዚሁ መሰረት x is directly proportional to y ካልን በግራም በቀኝም በy ብናካፍል x ሲካፈል ለy እኩል ይሆናል k ለነል እንችላለን ነገር ግን እነዚህ kዎች የተለያዩ ነው የሚሆኑት ለምን አንደኛው y እኩል ይሆናል k times k ጊዜ x ብለናል እዚህ አንደኛው ደግሞ x እኩል ይሆናል k ጊዜ y ስለዚህ እነዚህ kዎች አንድ አይነት አይደሉም እነዚህ kዎች አንድ አይነት አይደሉም በእንደዚህ መልኩ ሊጻፍ የሚችል equation ካለ direct proportionality ነው ወይም ርቱ ወደረኛነትን የሚያሳይ equation ነው ማለት እንችላለን እና one now የdirect proportionality one now ባህሪ ምንድን ነው x ሲጨምር yም ይጨምራል ምን ማለት ነው ይሄ x ሲጨምር yም ይጨምራል ለምሳሌ xን በ3 አባዝተን ወደ 3x ብንለውጠው yም በ3 ይባዛል በዚያው ያህል ይባዛል ማለት ነው y ደግሞ ወደ 3y ይቀየራል ማለት ነው ስለዚህ direct proportionality ይሄንን ባህሪ የሚያሳይ equation ነው ወይም proportionality ነው ማለት እንችላለን በተቃራኒው ደግሞ inverse proportionality የሚል ስለሚል ሐሳብ ተምረን ነበር inverse እዚህ ጋር ልጻፈው inverse ብዬ inverse በአማርኛ ምንድን ነበር የሚባለው ይሄ እኔም በነገራችን ላይ ቅርብ ጊዜ ነው ያወቅኩት ኢርቱ ወደረኛነት ነው የሚባለው ኢርቱ ወደረኛነት ስለዚህ ያው ራሱ በአማርኛ ራሱ ሲባል እንደምንሰማው ይሄ ኢ ሲባል ያው ተቃራኒነትን አለመሆንን የሚገልጽ ነው ስለዚህ inverse proportionality direct proportionality እንዳልሆነ ራሱ ከስሙ ማወቅ እንችላለን inverse proportionality ደግሞ ምንድነው በምን አይነት equation ነው የሚጻፈው የዚህ equation ደግሞ በፊት እንደተማርነው እንዲህ ነው የሚጻፈው y እኩል ይሆናል k የሆነ constant ጊዜ አንድ ሲካፈል x ወይም 1 over x ወይም ደግሞ ሁለቱንም በግራም በቀኝም ያሉት በኢኩዌሽኑ በቀኝም በግራም ያሉት በx ቢባዙ እንደዚህ አይነት ሁኔታ ሊጻፍ ይችላል x ሲባዛ በy እኩል ይሆናል k በዚህ መልኩም ሊጻፍ ይችላል እነዚህ ይሄ ያጻጻፍ x እና y
inversely proportional መሆናቸውን የሚገልጽ አጻጻፍ ነው። ይሄም እንደዚሁ አንድ አይነት ናቸው እነዚህ። በነገራችን ላይ ይሄኛው y is inversely proportional to x እየተባለ ቢነበብም x is inversely proportional to y ማለትም እንችላለን። በዛ ሰዓት እንደዚህም ሊሆን ይችላል ማለት ነው። x እኩል ይሆናል k ጊዜ አንድ ሲካፈል ለy ወይም 1 over y። ይሄኛው ያው አንድ አይነት ነው። y ጊዜ x እኩል ይሆናል k። ነገር ግን እነዚህ k'ዎች የተለያዩ ናቸው። የx እና የy'ን ቦታ በምናለዋውጥበት ሰዓት አንድ አይነት k ሊሆን አይችልም። ይሄንን ያው መገንዘብ አለብን። ያው ብዙ ጊዜ በዚህ አጻጻፍ ነው ግን የምንጽፈው y እኩል ይሆናል k ሲካፈል ጊዜ አንድ ሲካፈል ለx። ያው ይሄንን ከዚህ በፊት ስለተማርነው ብዙ አልደግምባችሁም። እና የኢንቨርስ ፕሮፖርሽናሊቲ ወይም ኢርቱ ወረደረኛነት ዋነኛ ጸባይ ምንድን ነው? ዋነኛ ጸባዩ x ሲጨምር በሰማያዊ ላድርገው x ሲጨምር y ይቀንሳል አይደል? x ሲጨምር y ይቀንሳል። ለምሳሌ xን በ3 አባስተን 3x ብናደርጋት ብናበዛት ብዙ ብናደርጋት y ደግሞ ምንድነው የሚሆነው? በአንድ ሶስተኛ ይቀነሳል ወይም ደግሞ በ3 ይካፈላል። ይሄንን xን በ3 እና ባዛው y ደግሞ በ3 ይካፈላል። ስለዚህ x ብዙ በሆነች ሰዓት በ3 ተባስታ y ደግሞ ታንሳለች በ3 ተካፍላ። ነገር ግን እነዚህ ግን በአንድ አይነት ቁጥር ነው የሚባዙት ወይም የሚካፈሉት ማለት ነው። ይሄ ኢንቨርስ ፕሮፖርሽናሊቲ ይባላል። በነገራችን ላይ ያው በፊት እንዳልነው ብዙ አይነት በግል ህይወታችን ዳይሬክት እና ኢንቨርስ ፕሮፖርሽናሊቲን የሚይዙ ነገሮች አሉ። እዚህ ላይ ዳይሬክት እንዳልነው ለምሳሌ ኤክስ የሰራችሁት የብዛት የሰራችሁት የሰዓት ብዛት ወይም ደግሞ ስንት ሰዓት እንደሰራችሁ የሚገልጽ ዋጋ ከሆነ ዋይ ደግሞ የሚከፈላችሁ መጠን የሚከፈላችሁ የደመወዝ ወይም የብር መጠን ከሆነ ብዙ በሰራችሁ ቁጥር ብዙ ገንዘብ ታገኛላችሁ። ይሄንን የሚገልጸው ግንኙነት ዳይሬክት ፕሮፖርሽናሊቲ ይባላል። ይሄኛው ደግሞ ለምሳሌ በፊት እንዳልነው ይሄ ፍጥነት ማለት ይሄ ጊዜ ከሆነ ይሄኛው ደግሞ ፍጥነት ከሆነ ብዙ ጊዜ የሚፈጅባችሁ ከሆነ ፍጥነታችሁ ቀንሷል ማለት ነው። ያው የተለያዩ በህይወታችን ላይ የሚያጋጥሙን ነገሮች ስላሉ ነው ማለት ነው። አሁን እንግዲህ የተባልነው እዚህ ሰንጠረዥ ውስጥ የነዚህ የሁለት ዋጋዎች የኤክስና የዋይ ዋጋ የነዚህ ግንኙነት የኤክስና ዋይ መሃላቸው ያለው ግንኙነት ዳይሬክት ነው ወይስ ኢንቨርስ ነው የሚለውን ጥያቄ እንድንመለስ ነው ይሄ ጥያቄ የሚያስገድደን። ሰንጠረዥን ብናየው የኤክስ ዋጋዎችን ተከትለን ወደታች ብንወርድ ምንድነው የሚያጋጥመን? ኤክስ እየጨመረ ነው አይደለ? 1 ከዛ 2 ከዛ 3 ከዛ 4 ያለ ነው። ስለዚህ ኤክስ እየጨመረ እንደሚሄድ አይተናል አይደል? እየጨመረ ነው ኤክስ። ዋይ ደግሞ ምን እያደረገ ነው? ኤክስ 1 ሆኖ እንግዲህ 1 ሳለ ዋይ 12 ነበረ። ከዛ ኤክስ ጨምሮ ወደ 2 ሲሄድ ማለትም በ2 ሲባዛ አይደለ በ2 ተባዝቶ ነው አይደለ ከአንድ ወደ 2 ሄደው ዋይስ ምን ሆነ? ጨመረ እንዴ? አልጨመረም። ጭራሽ በ2 ነው የተካፈለው። 12 ሲካፈል ለ2 ነው 6 የሆነው። ስለዚህ እንግዲህ ይሄ ዳይሬክት ፕሮፖርሽናሊቲ እንዳልሆነ ያስጠረጠረን ነው ማለት ነው። እስቲ ከዛ ደግሞ ከአንድ ተነስተን ወደ 3 ስንሄድስ ምንድነው የተፈጠረው? ከአንድ ወደ ተነስተን ወደ 3 ስንሄድ በምንድነው ያባዛው? ያባዛ ነው በ3 ነው ያባዛ ነው። ከዛስ ዋይስ ምን እየተፈጠረበት ነው? ከ12 እሱ ደግሞ ከ12 ወደ 4 ሲሄድ ጭራሽ በ3 ነው የተካፈለው። ስለዚህ የኤክስ ዋጋ ወደ ላይ በሚሄድበት ሰዓት የዋይ ዋጋ ደግሞ እንዳየነው ጭራሽ እየቀነሰ ነው ከ12 ወደ 6 እንደውም ከዛ ወደ 3 ወደ 4 እየሄደ ነው። ስለዚህ የዋይ ዋጋ እያሽቆለቆለ ነው ማለት ነው። ስለዚህ ይሄ ዳይሬክት ፕሮፖርሽናሊቲ እንዳልሆነ
መገመት ያስችለናል። ስለዚህ ዳይሬክት ፕሮፖርሽናሊቲ አይደለም፣ እንደውም የሚያስጠረጥረን ኢንቨርስ ፕሮፖርሽናሊቲ እንደሆነ ነው። ምክንያቱም የኤክስ ዋጋ በጨመረ ቁጥር ይኸው እዚህ ጋር እየጨመረ ሲሄድ የዋይ ዋጋ ደግሞ እያሽቆለቆለ ነው፣ ከ12 ወደ 6 ወደ 4 ወደ 3 እየሄደ ነው። ስለዚህ መገመት እንችላለን ከወዲሁ ኢንቨርስ ፕሮፖርሽናሊቲ እንደሆነ። ነገር ግን ጥያቄው ገና ሌላ አካል አለው። ምንድን ነው ሌላው ጥያቄ? ከዚያም ይህን ግንኙነት የሚገልጸውን ኢኩዌሽን ፈልጉ ነው የሚለን። እና እንግዲህ በዚህ መልኩ ሊጻፍ ይችላል አይደለ? ኢንቨርስ ፕሮፖርሽናሊቲ ያሉት ዋጋው ያላቸው ኢንቨርስ ፕሮፖርሽናሊቲ ያላቸው ቫሪያብሎች ዋይ እኩል ይሆናል ኬ ጊዜ አንድ ሲካፈል ለኤክስ። በዚህ ሁኔታ ሊጻፍ ይችላል፣ ወይም ደግሞ በዚህ ሁኔታ ሊጻፍ ይችላል፣ ኤክስ ሲባዛ በዋይ እኩል ይሆናል ኬ። እና ብዙ ጊዜ ኢኩዌሽኑን ወይም እኩልታውን ፈልጉ ስንባል የኬን ዋጋ ነው የሚጠይቀን። የኬ ዋጋን ካገኘን ሁሌም ስለማትቀየር ኤክስ እና ዋይ ያው ይቀያየራሉ። አንዴ አንድ ይሆናል ከዛ የኛው 12፣ አንዴ ሁለት ይሆናል ከዛ የኛው 6። እነዚህ ቫሪያብሎች ናቸው፣ ተለዋዋጮች ናቸው። እች ግን ኮንስታንት ናት፣ ቋሚ ናት። ስለዚህ ኢኩዌሽኑን ለማግኘት ከነዚህ ሁለቱ ቫሪያብሎች መሀል ያለውን ግንኙነት ለማግኘት የምንጠቀምባት ዋናዋ እችኛዋ ናት። ስለዚህ እችኛዋን ሁሉ የፈልገን ማግኘት አለብን። እና ይሄ የዚህ አጻጻፍ እና የዚህ አጻጻፍ እነዚህ ሁለቱ አንድ አይነት ከሆኑ ያው ከዚህ ተነስተን ወደዚህ ይሄድ ነው። በግራም ማለት በቀኝም በግራም በኤክስ ስናባዛ ነው። ስለዚህ የኢኩዌሽኑ ዋጋ አይቀይረውም። በዚህ ሁኔታ መጻፍ ይችላል። ስለዚህ ኬን በቀላሉ ኤክስን እና ዋይን በማባዛት ልናገኛት እንችላለን። ስለዚህ ሰንጠረዡን ብናስቀጥለው ይሄኛው እዚህ ጋር ደግሞ የኤክስ እና የሲባዛ በዋይ ኤክስ ሲባዛ በዋይ እቺ ማለት ኬ ማለት ናት አይደለ? ያው ኬ ኤክስ ሲባዛ በዋይ ስለሆነች ማለት ነው። ስለዚህ የእሷን ዋጋ ለመፈለግ እንሞክር። አንድ ጊዜ 12 12 አይደል? ሁለት ጊዜ 6 12 3 ጊዜ 4 12 4 ጊዜ 3 12 ስለዚህ እቺ እውነትም ኮንስታንት ናት አይደል? እቺ ኤክስ ሲባዛ በዋይ ኬ አይደለች? ኬ ደግሞ ቋሚ ወይም ኮንስታንት መቼም የማትቀየር ናት አላልም። ስለዚህ 12 12 12 12 ስለዚህ ይሄንን የዚህን ሰንጠረዥ ኢኩዌሽን አገኘን ብንባል ኤክስ ሲባዛ በዋይ እኩል ይሆናል 12 ማለት እንችላለን። እንደዛ ካልነው ያው ይሄ ኢኩዌሽን ነው አይደለ? ስለዚህ የነዚህ የኤክስ እና ዋይ ከኤክስ እና ከዋይ መሃል ያለው ግንኙነት በዚህ መልኩ ሊጻፍ ይችላል። ወይም ደግሞ ይሄኛው በዚህ መልኩ ሲጻፍ ነው፣ በዚህ መልኩ አድርገን ልንጽፈው እንችላለን። እንዴት አድርገን ነው እንደዛ የምናደርገው? በቀኙ ማለት ግራውንም ቀኙንም በኤክስ ብናካፍል ዋይ እኩል ይሆናል 12 ሲካፈል ለኤክስ፣ ወይም ደግሞ ዋይ እኩል ይሆናል 12 ሲባዛ በአንድ ሲካፈል ለኤክስ ሊሆን ይችላል። በዚህ መልኩን ልናስቀምጠው እንችላለን። የዛን ጊዜ ያው ኬ 12 ትሆናለች፣ እችኛዋ ኬ ማለት ነው 12 ትሆናለች ማለት ነው።